ሰላም ጤና ይስጥልኝ አድማጮቻችን ዛሬም እንደተለመደው ዋና ዜናዎችን ይዘን ቀርበናል። በቅድሚያም ለማበረታታት ሰብስክራይብ እንድታደርጉ በአክብሮት እየጠየቅን እስከ መጨረሻው እንድትከታተሉ እንጋብዛለን። ሰሜን ኮሪያ ከአሜሪካ ጋር ለውይይትም ሆነ ለፍጥጫ መዘጋጀት አለባት ሲሉ ኪም ጆንግ ኡን ተናገሩ። የሰሜን ኮሪያው መሪ ኪም ጆንግ ኡን ሀገራቸው ከአሜሪካ ጋር ለመወያየት አሊያም ለፍጥጫ መዘጋጀት አለባት፣ በተለይ ለፍጥጫ ሙሉ ለሙሉ መዘጋጀት አለባት ብለዋል። ፕሬዝዳንት ኪም በአዲሱ የባይደን አስተዳደር ላይ በቀጥታ አስተያየት ሲሰጡ ይህ የመጀመሪያው ጊዜ ነው ተብሏል። ቢቢሲ እንደዘገበው የአዲሱ ፕሬዝዳንት ጆን ባይደን አስተዳደር ከሰሜን ኮሪያ ጋር ዲፕሎማሲያዊ ግንኙነት ለመመስረት የሚደረገው ጥረት ደካማ እንደነበር ዘገባው አስታውሷል። የሰሜን ኮሪያው መሪ ይህንን መልእክት ያስተላለፉት በዋና ከተማዋ ፒዮንግያንግ ውስጥ ከሀገሪቱ ከፍተኛ ባለሥልጣናት ጋር ባደረጉት ስብሰባ ላይ ነው። የገዢው የሰራተኛው ፓርቲ ማዕከላዊ ኮሚቴ ስብሰባ በዚህ ሳምንት በመዲናዋ ፒዮንግያንግ ተጀምሯል። ፕሬዝዳንት ኪም እንዳሉት የአካባቢያችንን የሀገራችንን ክብርና ነፃ የሆነ የልማት ፍላጎታችንን ለማስጠበቅ ብሎም ሰላማዊ አካባቢና የሰሜን ኮሪያን ደህንነት ለማረጋገጥ በተለይ ለሚገጥመን ፍጥጫ ሙሉ በሙሉ ዝግጁ መሆን አለብን ማለታቸውን የመንግሥት የሆነው የዜና አውታር ኬሲኤን ዘግቧል። አክለውም ሰሜን ኮሪያ በአካባቢ ያለውን ሁኔታ ለማረጋጋትና ለመቆጣጠር በንቃት በፍጥነትና ምላሽ መስጠት ትችላለች ሲሉ ተደምጠዋል። በኮሪያ ባህረ ገብ መሬት ላይ ያለውን ሁኔታ በተረጋጋ ሁኔታ ለመቆጣጠር ጥረት እንደምታደርግ ጨምረው ገልጸዋል። በሰሜን ኮሪያ መሪ በአዲሱ የአሜሪካ ፕሬዝዳንት አስተዳደር መካከል ያለውን ግንኙነት አሁንም በውጥረት የተሞላ መሆኑን ይነገራል። ይህ የፕሬዝዳንት ኪም አስተያየት የተደመጠው በሀገራቸው ሰሜን ኮሪያ የምግብ እጥረት እንዳጋጠማት ካመኑ ከቀናት በኋላ ነው። አውሮፓ ህብረት ለትግራይ ክልል ቀውስ በመደባቸው የፊንላንዱ የውጭ ጉዳይ ሚኒስተር ፔካ ሃቪስቶ ምትክ ሌላ ልዩ መልእክተኛ እንዲሾም ውጭ ጉዳይ ሚኒስተር ዛሬ ባወጣው መግለጫ ጠይቋል። ልዩ መልእክተኛው ለህብረቱ ፓርላማ ትላንት በሰጡት ምስክርነት የኢትዮጵያ መንግሥት ባለሥልጣናት የትግራይ ህዝብ ለመጭው 100 ዓመት ለማጥፋት እንፈልጋለን ብለው ነግረውኛል ማለታቸው ነው። የማስታወስ ችግር ያለባቸው ወይም ቅዠት ውስጥ መሆናቸው ያረጋግጣል ብለዋል ሚኒስትሩ። መልእክተኛው ስለ ትግራይ የሰጡት ምስክርነት ኃላፊነት የጎደለው መሆኑን የጠቀሰው ሚኒስተሩ በሁለት ጉብኝቶች ብቻ ስለ ኢትዮጵያው ወቅታዊ ሁኔታዎች በቂ ግንዛቤ እንደያዙ ማሰባቸው የተሳሳተና የቅኝ ግዛት አስተሳሰብ የፈጠረው ነው በማለት አጣጥሏል። በሰኔ 2011 ዓ.ም በአማራ ክልል ርዕሰ መስተዳድር አምባቸው መኮንንና ሌሎች ከፍተኛ ባለስልጣናት ግድያ በተከሰሱ 3 ተከሳሾች ላይ የአማራ ክልል ጠቅላይ ፍርድ ቤት ዛሬ ብይን መስጠቱ ዶቼ ቬለ ከስፍራው ዘግቧል። ፍርድ ቤቱ ብይኑን የሰጠው በተከሳሽ ሻምበል መማር ጌትነት በላይ ሰው ሰፈነውና ልቅ ነው ይሁኔ ላይ ሲሆን ከ55ቱ ተከሳሾች 20ዎቹ ደግሞ በነጻ አሰናብቷል። ቀሪዎቹ 31 ተከሳሾች ሐምሌ 5 የክስ መቃወሚያና መከላከያ ምስክር እንዲያቀርቡ ችሎቱ አዟል። በችሎቱ 49 ተከሳሾች በአካል ተገኝተዋል። በቀድሞ የኢትዮጵያ ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንንና በጡረተኛው ጀነራል ገዛኢ አበራ ግድያ ጥፋተኝነቱ የተረጋገጠው 10 አለቃ መሳፍን ጥጋቡ የሞት ቅጣት እንዲጣልበት አቃቢ ሕግ ዛሬ እንደጠየቀ የሀገር ውስጥ ዜና ምንጮች ዘግበዋል። አቃቢ ሕግ በተከሳሹ ላይ 3 የቅጣት ማክበጃ አስተያየቶችን ለችሎቱ አቅርቧል። የተከሳሽ ጠበቆች ግን ተከሳሹ ካሁን ቀደም ወንጀል ያልፈጸመ መሆኑን ጠቅሰው የአቃቢ ሕግን የሞት ቅጣት አስተያየት ተቃውመዋል። ችሎቱ የቅጣት ውሳኔ ለመስጠት ለሰኔ 21 ቀጥሯል። ፌስቡክ ኩባንያ ከኢትዮጵያ ኢንፎርሜሽን ደህንነት መረጃ ኤጀንሲ ጋር ግንኙነት አላቸው በማለት ስለዘጋቸው የፌስቡክ አካውንቶችና ገጾች የሚያውቀው ነገር እንደሌለ ኤጀንሲው ዛሬ በፌስቡክ ገጹ በሰጠው ምላሽ አስታውቋል። የሀገሪቱ ሰላምና ደህንነት የሚያውኩ መረጃዎችን ከሚያሰራጩ ግለሰቦችና አካላት ጋር አንዳችም ግንኙነት ሊኖረኝ አይችልም ያለው ኤጀንሲው ተዘጉ የተባሉት የፌስቡክ አካውንቶችና ገጾች ምንነት ከኩባንያው ጋር በጋራ አጣራለሁ ብሏል። ኩባንያው የሐሰተኛ ስርጭት ለመቆጣጠር እየወሰደ ያለውን እርምጃ እንደሚደግፍ ኤጀንሲው ገልጿል። በኦሮሚያ ክልል ምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ ባለፈው ሮብ 9 የፌዴራልና የክልል መንገዶች ባለስልጣን ባለሙያዎች በታጣቂዎች እንደተገደሉ
ቢቢሲ አማርኛ የአካባቢው አስተዳደር ኃላፊዎች ጠቅሶ ዘግቧል። አንድ የአካባቢ ነዋሪ የሆኑ ሴት ከባለሙያዎቹ ጋር አብሮ ተገድለዋል ተብሏል። ባለሙያዎቹ ከታጣቂዎቹ በተተኮሰባቸው ጥይት የሞቱት ከመንገድ ስራ በመመለስ ላይ ሳሉ ነው። የፌደራል መንግሥት ባለሥልጣን ግድያው አረጋግጦ ሁለት ባለሙያዎችን ከግድያው እንዳመለጡ ተናግሯል። ግድያው የፈጸሙት የኦነግ ሸኔ ታጣቂዎች መሆናቸውን የወረዳው ኃላፊዎች ገልጸዋል። የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በቀጣዩ ሰኞ የሚካሄደው የኢትዮጵያ ጠቅላላ ምርጫ ለመታዘብ ዛሬ አዲስ አበባ እንደገቡ የመንግሥት ዜና አውታሮች ዘግበዋል። ኦባሳንጆ አዲስ አበባ የገቡት የአፍሪካ ህብረት ምርጫ ታዛቢ ቡድን መሪ ሆነው ነው። በመጪው ምርጫ የህግ አስከባሪ አካላት በገለልተኛ ሚናቸው እንዲወጡና ሰብአዊ መብቶችን እንዲያከብሩ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ዳይሬክተር ዳንኤል በቀለ በኮሚሽኑ ፌስቡክ ገጽ ባስተላለፉት መልእክት አሳስበዋል። ህግ አስከባሪ አካላት በምርጫውና በድረገጽ ምርጫው ባሉት ጊዜያቶች የዜጎችን ሰብአዊ መብት ማስከበር መከበራቸውን ማረጋገጥና መብቶች ተጥሰው ሲያገኙ የህግ ተጠያቂነትን ማስፈን ግዴታቸው መሆኑን አምነው በኃላፊነት መንፈስ እንዲሰሩ ዳንኤል ጥሪ አቅርበዋል። በሳውዲ አረቢያ በሚኖሩ ኢትዮጵያውያን ፍልሰተኞች ዙሪያ ከሀገሪቱ ባለሥልጣናት ጋር የሚነጋገር ልዑክ ዛሬ ወደ ሪያድ እንደላከች ውጭ ጉዳይ ሚኒስቴር በፌስቡክ ገጹ ባሰራጨው መረጃ አስታውቋል። ልዑኩ ከውጭ ጉዳይ ሚኒስቴርና ሌሎች ጉዳዮች ከሚመለከታቸው መስሪያ ቤቶች የተውጣጡ ባለሥልጣናት ያካተተ ሲሆን ከሳውዲ ባለሥልጣናት ጋር በፍልሰተኞች መብት ጥበቃና ፈቃደኞች ሌሎች ህገወጥ ፍልሰተኞች ወደ ሀገራቸው በሚመለሱበት ሁኔታ ላይ ይመካከራሉ። ስላዳመጣችሁ እናመሰግናለን። መልካም ቆይታ